ጤና ይስጥልኝ እንዴት ሰነበታችሁ ክብራትና ክብራን የሀቅና ሳቅ ሚዲያ ተመልካቾች እንግዲህ ለዛሬም በሳምንቱ አቤት ያልናቸውን አጀንዳዎች ወደ እናንተ ልናደርስ የሀቅና ሳቅ ወቅታዊ ጉዳዮችን ይዘን ቀርበናል እንደሚታወቀው በዕለተ ሐሙስ ወደ እናንተ የምናደርሰው ሐሳብ በከስፍራው በሚል ከባልደረባችን ቴድሮስ አያሌው ጋር የምናደርገው ቆይታ ነው የሚሆነው እንግዲህ ቴድሮስ ባለፈው ሳምንት ከአቤ ጋር ከነበረው ቆይታ በፊት ከስፍራው በቀጥታ ወደኛ ያደረሰን ሐሳብ በነበረበት አካባቢ ወይም አሁንም ባለበት አካባቢ ላይ የመንግስት ህግን የማስከበር ሂደት ምን ይመስላል በዛ አካባቢ ያለው በተለይ ደግሞ ማህበረሰቡን ያሸበሩ ያሉት የማህበረሰቡን በተለይ የክረምቱን ወቅት ጨርሰን ገበሬዎች እህል በሚያጭሩበት ወቅት ተማሪዎች ወደ ትምህርት ቤት በሚሰማሩበት ወቅት ላይ የተፈጠረው በጣም አሳዛኝ ጉዳይ እነሱን እንደ ችግር ፈጣሪዎቹ እንደ ድል አድራጊነት ሲዘግቡት እንሰማለን ማህበረሰቡ ደግሞ እያለ ያለው ነገር ወደ ነበረው ሰላማዊ ወደ ሆነው እንደምታውቁት እንደምታስተውሱት የአማራ ህዝብ ሰላምና ዳቦ ነው የሚፈልገው የሚለውን ሐሳብ አንስተን አውርተን ነበርና በዚህ ጉዳይ ላይ ተመሳሳይ ችግሮች እንዳሉ እናውቃለን ምናልባት ዛሬ ቴድሮስ ከስፍራው የሚነግረን ሐሳብ ከዛ በኋላ ምን ተደረገ በተለይ በመንግስት በኩል በመከላከያ በኩል ህዝቡን ወደ ሰላማዊ ህይወት ለመምራት ምን እየተሰራ ነው ምን አይነት በአሸባሪው ላይ ወይም በችግሩ ፈጣሪዎች በፋኖ ስም የተደራጁት ህዝቡን እያሸበሩ ያሉት አካላት ላይ ምን አይነት እርምጃ እየተወሰደ ነው ህዝቡ ወደ ሰላማዊ ህይወት ለመመለስ የማህበረሰቡ እንቅስቃሴስ ምን ይመስላል በየወቅቱ አዳዲስ ሐሳቦች እየተፈበረኩ ወደ ሰላማዊ ህይወት እንዳይመለስ የሚያደርጉ የተለያዩ በውጭ ሀገር የሚገኙ የሚዲያ አካላትስ ምንድን ነው በማህበረሰቡ ችግር ላይ እየነሰነሱ ያሉት ነዳጅ እንዴት ነው ማስቆም የሚቻለው እውነት ለመናገር ብዙ ጊዜ እኔ ከትግራይ ጦርነት በርግጥ መከመልካም ነገር ብንማር ጥሩ ነበር ግን ሁኔታዎች አልፈቀዱምና መጥፎ አጋጣሚዎችን ተመረንባቸው እነሱን ላለመድገም ማድረግ የነበረብን ነገር አማራ ክልል ላይ እንዴት ማድረግ አቃተን በተማራው የህብረተሰብ ክፍልም ይሁን በተለይ ደግሞ በመንግስት ያመራርነት ስልጣን ላይ ያሉ አካላት የትኛውን አካል ደግፈው ህዝቡን ነጻ ማውጣት እንዳለባቸው እንዴት በዚህ ልክ መረዳት አቅቶን ጉዳዩ በዚህ ደረጃ ሊቆይና ችግሩ ሊከፋቻል የሚለውን ብዙ ጊዜ ያነሳለውና ዛሬም ቴድሮስ ከስፍራው የሚነግረን አሁን ያልኳቸውን እዚህ ሆነን የምንታዘባቸውን እሱ ደግሞ በቦታው ሆኖ የሚታዘበውን እውነታ ሊያጋራን በስልክ መስመራችን ላይ ይገኛል። ቴድሮስ እንዴት ሰነበትክ? ሰላም ነህ ወይ? አካባቢህ ምን እንደሚመስል ሐሳብን ልታጋራን ዛሬም እዚህ በስልክ መስመር ላይ ስለተገኘህ እጅግ አድርጌ አመሰግናለሁ። ምናልባት ባለህበት አካባቢ እንዲሁም ከተለያዩ አካባቢዎች የሚደርሱ ላንተ ቅርብ ወደ ሆኑ አካባቢዎች ደውለህም ይሁን በአካልም ታገኛቸው የህብረተሰብ ክፍል ምን እንደሚሉ ምን እንደሆነ እዛ አካባቢ ያለውን ከራስ እዛው ከስፍራው ካለ ሰው እንስማ ብዬ ነው። እንዴት ሰነበትክ? ሐሳብህን አጋራን። እሺ አቤ፣ በቅድሚያ እኔም አመሰግናለሁ የሀቅና ሳቅ ቤተሰቦቻችን እንዲሁም መላው የኢትዮጵያ ህዝብ ተመልካቾቻችን በሚዲያው ስም እጅግ አድርጌ አመሰግናለሁ። ይህንን ፕሮግራም እኛ እዚህ ከቦታው ሆነን ስናቀርብ እስኪ እንደው ከስፍራው ያለውን እውነታ በተለይ አብዛኛው ከአገር ውጭ ያሉ ሰዎች ናቸው ስለ ሀገራቸው አብዝተው የሚጨነቁት። ከዛ ባሻገር ደግሞ እንዲሁ ክፍለ ሀገር ሆነሽ አዲስ አበባ ሆነሽ ስትሰሚው እና ክፍለ ሀገር ያለውን ነገር ምንድን ነው ያለው የሚባለው ነገር እውነት ነው እውነት አለ ወይስ ተጋኗል ወይስ ተቀንሷል የሚለውን ነገር ለማየትም ለማጥናትም እንዲሁም ደግሞ አሁን ባለው ዘመቻ ያው እንደምታወቀው የኢትዮጵያ መከላከያ ሰራዊት አጋዥ ነን። ያም ሆኖ እያለ ሀቁን ግን ህዝቡ እንዲያውቅ እንፈልጋለን። ለሚዲያ እውነታው መውጣት አለበት ነው የኛ እንትን አቋም እና አሁን በቦታው መጥቼ የማየውና ድሮ ማለት በፊት ስሰማው የነበረው ነገር የማይገናኙ ነገሮች አሉ። ለምሳሌ ማህበረሰቡ ልክ የትግሉ ደጋፊ አስመስሎ መሳል፣ ሁሉም በቃ ልክ አካል የአማራ ህዝብ ተወካይ አስመስሎ መሳል፣ ከእንደገና ተነስ አንዳሙስ የቀረው ይሄ መንግስት ንጣል አይነት የደቦ አይነት አካሄድ፣ እሱን ስታይ መሪዎቻቸው የሚባሉ ሰዎች የሚያወጡት መግለጫዎች በራሳቸው
እርስ በርስ የሚጣረሱ ናቸው። ለምሳሌ እንግዲህ አንዱ የጎጃም የጎጃም ጥንፈኛው መሪ እንደሚታወቀው ዘመነ ነው። ዘመነ እንግዲህ የሰጠው መግለጫ ሰምተሽ ከሆነ እንደምታውቂው ያው መጪው ዘመን የኛ ነው፣ 2017 የኛ ነው፣ የኛ ዘመን ነው አለ። ከዛ ብዙም ሳይቆይ ደግሞ ሽሹ ተደበቁ አለ። አሁን ሞቻለሁም ይላል አለሁም ይላል። ዞሮ እሱ እንዳለ ሆኖ ህዝቡ ግን የአማራ ህዝብ በምን ሁኔታ አለ? ምን ዋጋ እየከፈለ ነው? በእርግጥ እኒህ ሰዎች እንደሚባለው ተስፋ ነው ወይ ይዘው የመጡት? እውነት አሁን 2017 ለአማራ ህዝብ የተስፋ ዘመን ነው ወይ? እሱን ቤት ቁጠረው። ከችግር ላይ ችግር ነው እየፈጠሩለት ያሉት። አንድ ችግር ወጣው ሲል ሌላ ችግር እያመጡለት በታቀደ መልኩ ህዝቡ አሁንም ከችግር እንዳይወጣ በችግር ማት ተተብትቦ እንዲቀመጥ እየተደረገ ነው ያሉት ያለው እና እኔ አሁን በምንቀሳቀስበት አካባቢ ያለው ነገር ምንድን ነው? አንድ ጦርነት እንቅስቃሴ አለ። የጦርነቱ እንቅስቃሴ በባህሪው እንትን አይደለም ማለት ተለዋዋጭ ነው። አሁን ሰላም ነው ያልሽው ቀጠና ነገ ይደፈርሳል፣ ነገ ደግሞ በቃ ደፍርሷል ያልሽው ደግሞ ሰላም ይሆናል። ምክንያቱም ከዚህ ቀደም እንደገለጽኩት የልጆቹ እንቅስቃሴ የምትገምችው አይደለም። የምትገምችው እንደው አንገመትም ብሎ ደግሞ እንዳያጥራሩ እንደዛ ሳይሆን ምንድነው ሆነ የሚሆነው መሰለሽ፣ በቃ ሰራዊቱ ወደ እነሱ በሚጠጋ ጊዜ በመረጃዎቻቸው አማካኝነት ይደበቃሉ፣ ይጠፋሉ። ከዛ እዛ አካባቢ እንግዲህ እንትን ነው ብሎ ወደ ሌላ አካባቢ መከላከያ ሲንቀሳቀስ መልሶ ወደዛ ማህበረሰቡን የመረበሽ ግብር ክፈል ብርጭ የባለው ለምሳሌ ልንገርሽ፣ በሀብሮ ወረዳ ውርጌሳ፣ በሀብሮ ወረዳ ሊብሶ፣ በሀብሮ ወረዳ ጊራና እና መሀል አምባ አካባቢ ምንድን ነው ያደረጉት መሰለሽ? 40 ሺህ ብር ከሱቁ ከነጋዴው ማለት ነው፣ 40-50 ሺህ ብር ብለው ያንን ብር መሰብሰብ ነው። ሌላው የማን ልጅ ነው ውጭ ያለው ውጭ ሀገር ያለ የማን ልጅ ነው በማለት ቤተሰብ ልጆቹን አግተው ብር የመቀበል ነገር ነው ያለው። ይሄን እንግዲህ በፊት እንደምታውቂው ሸኔ ያደረገው እየተባለ በጣም በቃ አንዱ ራሱ ወደ ጫካ ገባንበት ከተባለው አንዱ ምክንያት ብንል ይሄ ሸኔ ሊወስዳን በገብረ ጉራቻ ምናምን እየተባለ በጣም ማህበራዊ ሚዲያ ላይ ምትል ይባላል። በእርግጥም ሲያግት ነበር፣ ብር ሲቀበል ነበር። ያን ተግባር ነው እንደገና መልሶ አማራ ክልል ላይ ያመጡለች፣ ያውም ደጁ ላይ ማለት ነው። አሁን እኔ ሰው ለውጡን በትክክል እንዲያነጻጽር እፈልጋለሁ። እዚህ ጋ መታገል መብት ሊሆን ይችላል፣ ግን ስትታገሪ ፍትሐዊ ካልሆንሽ ምንድን ነው? ሽፍትነት ነው። ሽፍትነትም እንኳ ራሱ ህግ አለው። አንድ ሽፍታ በአካባቢ ያሉትን በአካባቢ ያለውን ማህበረሰብ አያንገላታም። ምንድን ነው ያው አንዳንድ እንደ ሽፍታው ባህሪ ቢለያይም፣ አሁን እኔ ባለሁበት አካባቢ አንድ ሰው ተፍቶ ነበር ድሮ በዛ በጨቆርሳ በዚህ በመርሳ በሀብሩ ማለት ነው። በዛ በአካባቢ የሚሄዱትን የገበያ የሚሄዱትን ከብቶች ከጠፋ ያ ሽፍታ በግዛቱ ከሆነ ፈልጎ አምጥቶ ይሰጣል። በእሱ አካባቢ ከሆነ ሌባ ሊነዳብሽ ይችላል፣ እረኛ አቀላቅሎ ሊወስድብሽ ይችላል። ያንን የማህበረሰቡን ከብት እንኳ የሚጠብቅ ነበር ሽፍታ። ሽፍታ የወጣበት ያው የራሱ የሆነ አላማ አለው፣ ወይ በግድያ ይሆናል፣ ወይ በደም ለመበቀል ይሆናል። በሆነ ነገር ይወጣና ይሸፍታል። ከማህበረሰቡ ተገለለ፣ ሸፈተ። ግን ያባወራ ሚስት አይነቀም። ግን ልጃገረዶችን ያለ ፍላጎታቸው እንትን አይልም። እኔም ነግርሽ እንዳኛ አካባቢ ያለው ነው እና ምንድን ነው ሽፍታ እንኳ ህግ አለው ልልሽ ነው። እነዚህ ልጆች ምንም ህግና ስርዓት እንኳን የላቸውም፣ ሀይባይ የላቸውም። ይጠጣሉ፣ ይሰክራሉ፣ ይገደላሉ። ይጠጣሉ፣ ይሰክራሉ፣ ሴት ይደፍራሉ። እዛ በሀብሮ ወረዳ ጋፍራ አካባቢ አንድ ልጅ ደፍረው ወደፊት
በሙሉ ማፍረጃ እንመጣለን በሙሉ ማፍረጃ እንዲያውን እንዲቆኑ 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 ሳይሆን እንዲሆነው ገሌ ነው እያልን እንመጣለን እና ያቺ ልጅ ከደፈሩ በኋላ ትሞታለች ሞተች በኋላ ምንድነው ቤተሰቦቻቸውን አሰራርተው ገንዘብን ከፍላቸዋለን እንሰጣለን ተባለ ከዛ በዛ በሽምግልና በምን በምን ይዘው ነገሩ እንዲታፈን ለመጀመሪያ ጊዜ ለሚዲያ ሲወጣ እንዲታፈን ተደርጎ ቆየ ሰዎችንም የገቡላቸውንም ቃል ሳይሰጧቸው ማለት ብር ሳይሰጧቸው ያው የደንብ ያሉትን እንግዲህ በዚህ ልክ የደፈረው የገደሉት ሰዎች ናቸው ዛሬ እዛን አካባቢ ማህበረሰብ ነፃ ወጣለሁ እያሉት ያሉት ማለት ነው በአጠቃላይ እየተካሄደ እየተሄደ ያለው ነገር በጣም እጅግ አድካሚ ነው ከአመር ውጭ ነው ይሄ ሚዲያው ላይ እንደሚያወሩት እንደሚደሰኩሩት አይደለም የሚዲያ ዘመቻ የሚዲያ ሰራዊት ነን ብለው ሰሞኑንም ፖስተዋል እነሱ አገር መውጣት ነው የሚፈልጉት መንግስት አሰጣላቸው ራሳቸው ተጣላን መንግስት ብለው ነው ይሄን ሁሉ ነገር ያረጉ ያሉት ያስፈራው ነገሮችን አይመረምርም የሚያሳዝነው ነገር ያስፈራው ሆኖ አገር ቤት ዘመድ የሌለው ሰው የለም ደውሎ ስላለው የሀገሪቱ ሁኔታ ተጨባጭ ሁኔታ ደውሎ ከመጠየቅ ይልቅ እነዚሁ ነው በሚዲያ የሚደሰኩሩ ሰዎች ይሰማሉ እነሱ ምንድን ነው በቃ እያንዳንዱ እንኳን የተደረገውን ያልተደረገውን ወደቀ ሲባል ተሰበረ እያለ የሚያወራ ሚዲያ ነው ያለው እና የዲያስፖራውን በዚህ አጋጣሚ እንደው መምከር እንደው መናገር የምፈልገው እባካችሁ ነገሮችን ሳታጣሩ ሳታዳምጡ አትዋጡ በቃ ወደ ራሳችሁ አታስገቡ በቃ ቢያንስ ቤተሰቦቻችሁ አማራ ክልል ላይ በአሁኑ ሰዓት አማራ ክልል ብቻ አይደለም እንግዲህ ውጊያው እንደምታውቁ ሸኔንም ኦሮሚያ ክልል አለ ራሱ የወደባ ችግር አለ በነገር ዲያስፖራዎቹን መልሰን እንየው ምናልባት ከሚዲያዎቹ ውጭም ሆነው ይሄንን ሐሳብ ከሚያጋሩት ከሚዲያዎቹ ጋር እናገናኘዋለን ግን ከዛ ፊት አንድ ነገር ማለት ፈልኩኝ ቅድም መግቢያ ላይ የተናገርከው ሐሳብ አለ አንድ አከባቢ ላይ ሰላም ነው ስትዩ ከዛ በኋላ ይደፈረሳል የደፈረሰው አከባቢ ላይ ሌላ በተቃራኒው ሰላም ሆኖ ይገኛልና ያልተጨበጣ ከሄድን ያለው ሚል ነገር ስታነሳ አንድ ነገር ወደ ኋላ ተመልሼ እንዳስብ ስላረከኝ ነው ምናልባት እንደዛ መሆኑ ማህበራዊ ቀውሱ ምን እንደሚመስል እንድትነግረኝ ስለፈለኩ ነው በተለይ ይሄ አከሄድ ምናልባት ህወሓቶች ሞክረውት ያልተሳካላቸው አከሄድ ነበር ብዙ ጊዜ እናነሳዋለን እኛ ስለ ህወሓቶች ስናነሳ በከተማ ውጊያ ነበር እነሱ ፈልገው ያንንም ሰሜን እዝ ላይ የዛሬ አመት እንደሚታወቀው አደጋ ያደረሱትና ነገር ግን ከአቅማቸው በላይ በሆነ ኃይል ወደ በረሃ ሊወጡ ስለተገደዱ የከተማውን አሁን በመትለው መንገድ መረበሽ ማህበረሰቡን ሰላም መንሳት እነሱስ እኛስ ከሌለን ድረስ ህዝብ ሊኖር አይገባም የሚል አቋም ያዙበት መንገድ እና ከሄድ ነበር ይሄ ያልተሳካላቸው ምን ነው አንዱ የከተማው ጊያና ምናልባት መቼስ ምን እንደሚባል አላቅም ግን ከጥፋት የሚማር ተመሳሳይ ቡድን ሆኖ ስላገኘሁት ነው ከነሱ ጋር የተገናኘ ጉዳይ ስላላቸው ይሆን ህወሓቶች ስለሚባል ነው ህወሓቶች አላሳኩትን ኢትዮጵያን የማፍረስ ኢትዮጵያን የመገነጣጠል ከተማው ውስጥ ጊያ በማድረግ ህዝቡን ማሸበር የሚለውን ታሪክ በሌሎቹ ላይ እንዲፈጸም ገዛ እየተደረገላቸው እንደሆነ አያመላክተንም ወይ በተለይ ደግሞ ከነሱ ጋር ያላቸው ቁርኝት ግልጽ የሆነ ስለመጣ ኦኬ አቢ አዎ ልክ ነው ያው እንግዲህ አንዳንዴ ብዙ ነገር ስታይ ብዙ ነገር ለማውራት ስለሚከፍት ነው በሩ ክፍት ሆነ ነውና እመለሳለሁ ወደ ነጥብ እሺ ተመልሻለሁ ሰላም የማደፍረስ አሁን ሰላም ያልሽው ነገር እንደገና መልሶ የማደፍረስ ይሄ ከህወሓት ታክቲክ ወስደዋል ምንግሽ ነገር እህቴ በአሁኑ ሰዓት ማለት ነው ሙሉ በሙሉ የህክምናም በዩ የጦር ማማከርም በዩ የተተኳሽም በዩ አጠቃላይ ነገሮችን እያገኙ ያሉት ወያኔ ነው በቃ ሙሉ እንትናቸው ከህወሓት በቃ የህወሓት ሰዎች በተዘዋዋሪ የሚደግፏቸዋል በህክምናም በሎጂስቲክም በማማከርም በአጠቃላይ ነገር ይመክሯቸዋል ሌላው ይህ የማንነት እንኳ ጥያቄ ባለበት አካባቢ ማህበረሰቡን ምንድን ነው ያሉት በቃ እኛ አሁን ጸባችን ነው ከወያ ማን ነው ከብልጽግና ጋር ነው ብልጽግና ጋር ነው ጸባችን የብልጽግና መንግስት ከጣልን በኋላ ነው ከማን ጋር ሆናችሁ ነው የምትሉት
ከወያኔ ከዋት ጋር እንዴ እንዴት ነው ራሱ ጥያቄ ወናቀሳን የማንነት ጥያቄውን እንግዲህ በአካባቢው ላይ የተነሳው ምን እንደሚታወቀው በራያናው በወልቃይት በኩል ያለው እንትን የተነሳው በወያኔ ምክንያት ነው። እንዴት ነው ከወያኔ ጋር ሆናችሁ የራያን ጉዳይ ልትፈቱልን የምትችሉት? ምንን ማለት ነው ብሎ ራሱ ነው ማህበረሰቡ እየጠየቃቸው ያለው። በነገራችን ላይ ማህበረሰቡ እንዴት ነው እናንተ ከወያኔ ጋር አብራችሁ ወያኔ ያገዘቻችሁ እንዴት ነው የኛን ጥያቄ እናንተ ልትመልሱልን የምትችሉት ተብለው በተለያየ አካባቢ ምላሽ ተሰጥቷቸው መልሱም ያጠረባቸው ሁኔታ ነው ያለው። በተረፈ መንግስት ሙሉ መረጃ አለው ከነማስረጃው በቅርቡ እንትን እንደሚል ነው። አሁን ባለው ነገር ግን ከመናም ያገኛሉ ተተኳሽም ያገኛሉ በርካታ የምክር አገልግሎቶችን የሚወስዱት ከዚህ የጥፋት ቡድን ነው። ዝሮ ዝሮ መልካሙን ሰው ቢወስድ መልካም ነበር። ህወሓት መልካም ነገር የላትም። መጥፎ ዘሪ ነች። እንደሚታወቀው ያው በሀገሪቱ ያለውን የብሔር ካርታ አምጥቶ ኢትዮጵያዊነትን አደብዝዘው እርስ በርስ እንድንፋጅ በማድረግ ትልቁን እንትን ቢወስ የአንበሳውን ድርሻ ወያኔ ነች። በቃ ይታወቃል፣ ግልጽ ነው። እንደገና በበርካታ አካባቢዎች የማንነት ጥያቄዎች እንዲነሱ ሰው በሰውነቱ እንዳይኖር በኢትዮጵያዊነት ተከብረሽ እንዳትኖሪ አንዱን ገዢ አንዱን ተገዢ ትርክት በማምጣትም ወያኔ ነች ይህን ስራ ስትሰራ የነበረው። አሁን ከእሷ ጎን ሆነው ነው እንግዲህ ይህንን ማህበረሰብ የዚህን ያክል በደልና ሰቆቃ እያደረሱበት ያለው። ለምሳሌ ትምህርት ከልክለዋል። እንደሚታወቀው በክልል ደረጃ ትምህርት ከልክለዋል። ገበያ እነሱ ካልፈለጉ አትገበያይም። አሁን እነሱ ያዝ ነው በሚሉት አካባቢ ለምሳሌ አሁን የካሊምን ማንሳት ይችላለሁ። በቃ በእነሱ ተኩለሽ ምናምን ይሄ ዞብል እነሱ በያዙት አካባቢ የገጠር ገበያ መገበያየታችን እንደገና ተገበያየተሽም ገበያ ፈቅደውልሽ ስትመለሽ መንገድ ላይ አንዱ ሳፊ አንዱ ገላጋይ ሆኖ ይቀበሉሻል። ብርሽ ለመኖር እንኳ ዋስና የሌለሽ በገዛ ሀገርሽ በገዛ አካባቢሽ ከየትም ተጠረቃቅሞ መጥቶ አንቺን ባይታወር እንድትሆኝ በአካባቢሽ ላይ መወሰን እንዳች ባይታወር እንድትሆኝ ያደረገ ኃይል ነው። ያወራሁሽ ያለው ስለ ጽንፈኛው ነው። ሌላው ጤና ተቋማትን በሙሉ ከልክሏል። ጤና ተቋማትን በሙሉ አንደኛ መድኃኒቶቻቸውን ዘርፈው ወስደዋል። ለሰራዊታቸው ማሳከሚያ እንኳ ቢሆን መልካም ነበር። ሽጠው ነው የሚጠቀሙበት። በነገራችን ላይ ይህን ያዥልኝ እዛ ውስጥ ያወጡትን መድኃኒትና የሕክምና ቁሳቁስ ሽጠው ነው የሚጠቀሙት። ሌላው ቤተክርስቲያንን፣ አምልኮት ቤቶችን፣ መስጊድን በቤተክርስቲያን ወግና ስርዓቱን አለመጠበቅ እንግዲህ እንደምታውቂው እምነትና ፖለቲካ ይለያያል በሀገራችን በህግም በሞራል። ነገር ግን እነዚህ ልጆች እነዚህ ይህን አካባቢ በተለይ ገዳማትን የገዳማትን ጫካዎች እንግዲህ የገዳማት ጫካዎች ለጦርነትን መዋል አይደለም ቅጠል መንካታችን በቤተ ክርስቲያን ውግዝ ነው። ነገር ግን እንደ መደበቂያ አድርገው ለምሳሌ አሁን የራማው አካባቢ ያለበትን ሁኔታ የአዲስ ቅኝ አካባቢ ያለበትን ሁኔታ ማየት ይቻላል። በተረፈ መምህራንም በቦረና ሳይንት አካባቢ መምህራኖች ቀና መምህራኖች ለምንድን ነው ትውልዱ አንድ አመት ልጅ ማድረግ ገብቶሻ አንድ አመት ከህይወትሽ መቀነስ ከባድ ነው። እነዚህ ሰዎች ምንም የሚያስቡ ሰዎች አይደሉም። አንድ አመት አይደለም በእነሱ እኮ ባሉበት ዲያስፖራው ይሄን በልበል የሚለው አካል ባለበት እኮ አለም አንድ ደቂቃ ዋጋ አለ። አንድ አመት ትምህርት እንዲያቆም ከዛ በፊት እንደምታውቀው ከዛ በፊትም በተለያዩ ዩኒቨርሲቲዎች ብጥብጥ እንዲነሳ በማድረግ የአማራ ተወላጆች ተማሪዎች በማንነታቸው ጥቃት ደረሰባቸው እየተባለ ወደ ሌላ ዩኒቨርሲቲ ሄደው እንዳይማሩ በማድረግ እንደሚታወቀው እንግዲህ በወለጋም በነበረው በተለያየ አካባቢ በነበረው የዚህ የሸኔ ማፈናቀል ሸኔም በው ሌላ አካል እጃቸው አለበት። እነዚህ ልጆች በሚዲያም በው በተለያየ ነገር ሰፖርት እያደረጉ ድጋፍ ያደርጉ የነበሩ ናቸው እና
አሁን እነዚህ ሰዎች ለትምህርት ያላቸው አመለካከት የዘቀጠ መሆኑን የምታዩ ሊያስተምሩ በገዛ ፍላጎታቸው የሄዱ መምህራኖች አግተው ገንዘብ ተደራድረው ተቀብለዋል። መምህራኖቹ አስተምራለሁ ባሉ እንግዲህ መምህር ደሞዝ እንደምታውቀው መምህር ደሞዝ ጥቂት ነው፣ ምንም የለውም። በአገሪቱ ትልቁ ሙያ መምህር ነው። ነገር ግን የመምህር ደሞዝ እንደምታውቀው እርጥባን ነው የተረሳው። እርጥባን ማለት በአካባቢያችን ምንድነው የሌለው ሰው በቃ ቤት የሚያውቀው እሱ እንዲህ ችግር ደረሰበት እንዲህ አይነት ስክል ደረሰበት እንግዲህ ምንድነው ሽፍት አፈነው ተብሎ ማለት ነው። ወንበር ያፈነው ልብሱን ልናስለቅቅ ነው ተብሎ ነው። አሁን ራያ ብጠይቅ እንደዛ አይነት ነገር ነው ያለው። ወደ ወልዲያ ብጠይቅ እንደዛ አይነት ነገር ነው ያለው። ወደ ላስታ ብጠይቅ እንደዛ አይነት ነገር ነው ያለው። ደሴ ብጠይቅ እንደዛ አይነት ነገር ነው ያለው። አሁን ምን ተለመደ መሰለሽ? ሰውን በማገት ገንዘብ ማግኘት። እና እነዚህ መምህራኖች ሌላ ምንም ነገር ብለው አይደለም፣ ፖለቲካም ተናግረው አይደለም። መሰረታዊ የሆነ እውቀት እናስተምር፣ ትውልድ እንቅረጽ። ለምን አንድ አመት ለዚህ ይሆናል? ደሞዝ እኮ ይከፈለዋል የመምህሩ አለማወቃቸው። ደሞዙን እኮ ትምህርት ሚኒስተር ይከፍለዋል በፔሮሉ በአካውንቱ ይገባለታል። አንድ መምህር እኔ ባለማስተማር ይቀርብኛም ብሎ አይደለም የሚጨነቀው በአሁኑ ሰዓት አማራ ክልል ላይ። አማራ ክልል ላይ ያለ መምህር በሙሉ እንዲታወቅ የምፈልገው ደሞዝ ይገባለታል። ነገር ግን ትምህርት ቤት ያው እንደምታውቀው ፖሊስ እንኳ ማቆም አችል አይደለም። ወታደር ከበሽ ልታስተምር ይቀርና ማለት ነው። እንዴትስ ብሎ ነው እንደዛ? አሁን ወታደር ከበሽ አሁን ማስተማር ይቻላል እኮ። በነገራችን ማወቅ ያለበት ሰው ትምህርት ቤቶችን ከፍቶ ማስተማር ይቻላል። ነገር ግን ስታስተምሪ ምን አድርገሽ ነው? መሳሪያ ወድረሽ ነው? መሳሪያ ወድረሽ ስታስተምሪ ምንድን ነው የሚፈጠረው? ልጆቹ ላይ ሳይኮ ምንድን ነው የሚፈጠረው? እንጂ አሁን መንግስት አቅማቶ ወይም ማስተማር እንትን ምን ምናምን አይደለም በፍጹም። አሁን ትምህርት የተከፈተባቸው አካባቢዎች አሉ። በራሳቸው ውሳኔ ማህበረሰቡ ማግዟቸው፣ በተለይ መከላከያው ባለበት አካባቢ መታወቅ ያለበት ክሊፍ መስጠት ስላለብን ማን የጥፋት ቡድን አማራ ክልል የገባው የጥፋት ቡድን መከላከያ ቢሆን መከላከያ በገባባቸው ተቋማት ማን ነው? አካባቢዎች ተቋማት አልተዘጉ። ባንክ አለ፣ ትምህርት ቤት አለ፣ ሆስፒታል አለ፣ ውሃ አለ፣ መብራት አለ። እብሪ የምታገኘው ነው። ክልሉ በሚችለው በአቅሙ ልክ ሰርቪስ ታገኛለሽ፣ አገልግሎት አለ። አገልግሎት የሌለበት አካባቢ የት ነው ብለሽ ጠይቂ። ደግሞ የግጭት ቀጠና ያደረጓቸው አካባቢዎች ለምንድን እነዛ ልጆች ያንን የግጭት ቀጠና አካባቢ ማድረግ የፈለጉት? ዲያስፖራ ከዛ ከዛ የተሰጣቸው ተልእኮ አለ። እነዛ አካላት የሰጧቸውን የቤት ስራ ሙሉ ናቸው እኮ እኒህ ልጆች። ልንገርሽ፣ የራሳቸው እኮ ሀሳብ የላቸውም፣ መወሰን አይችሉም። ለምሳሌ በግል ስታይቻቸው መደራደር ይፈልጋሉ፣ መነጋገር ይፈልጋሉ። አረ እኛ መንግስት እንደው በሰላም ገብተን የምንቀመጥ ከሆነ እኛ ካልነካነ እንደው መሳሪያውን ቢሆን ይውሰደው፣ እኛ ብቻ በሰላም ብቻ ገብተን መቀመጥ እንፈልጋለን ይሉሻል። ይህን ሰሚና የሆነ ነገር ለማድረግ ስትይ ይከለከላሉ። ስደዊ አረ እንደዚህ ምናምን አይነት ነገር ይሉሻል። ለምን? ከኋላ የራሳቸው ውሳኔ አይደለም። ገብቶሻል? ያንን ነገር የሚሏቸው የሚያዟቸው አካላት አሉ። ይሄን አድርጉ፣ ይሄን ይሁን፣ ከዚህ ቀጥሎ ይሄ ነው እያሉ መመሪያ የሚሰጧቸው ያን መመሪያ የሚያስፈጽሙ ናቸው። እነዚህ አካሎች ተልእኮ ተቀባዮች ናቸው። ግን የራሳቸው ምናልባት እንግዲህ ቀደም ሲል የአማራን ሕዝብ ችግር እንፈታለን ወይም ታግለን ነጻ እናወጣዋለን ብለው የተነሱበት ዓላማ ማህበረሰቡ ምናልባት አምኖ ተቀብሎት ከነበረና አሁን ደግሞ እየደረሰበት ያለውን አደጋ በግልጽ አስቀምጠኸዋል። ማህበራዊ ቀውስ ከዚህ በላይ አይገለጽም። ትምህርት ቤት ተማሪዎች ዘንድሮ አልሄዱም ማለት በሚቀጥለው ዓመት ምን አይነት ችግር እንደሚፈጠር ይታወቃል። ምክንያቱም ሌላ ምንም ዙሪያ ጥምጥም ወይም ሩቅ መሄድ አይጠበቅብንም ትግራይ ክልል ላይ እየተፈጠረ ያለውን ስለምናውቀው ማለት ነው። በተመሳሳይ ገበሬው ዘንድሮ በአግባቡ እህሉን አልሰበሰበም፣ ወደ ጎተራ አላስገባም ማለት ደግሞ ምን አይነት የኢኮኖሚ ዝቅጠት እንደሚያጋጥምም እናውቀዋለን። እና የዚህ ሁሉ ድምር ውጤት ማህበረሰቡ በራሱ ላይ የደረሰበት ነው። እና ተነሳንበት ካሉት ዓላማ አንጻር ማህበረሰቡን ለማታለል
ወይም እንደመጠቀሚያ ለማድረግ ይዟቸው የሄዱት አጀንዳዎችና አሁን ደግሞ ህብረተሰቡ እየደረሰበት ያለውን ጉዳት አደጋ ተስፋ ማጣትን ሲያይ ምንድነው ግንዛቤው አለ ወይ? አንዳንድ ጊዜ ቀድም መግቢያ ላይ ያልከው ነገር አለ 2017 አይደለም አዲስ አበባ እንገባለን ያሉት ያን 2016ም በአራት ወር ውስጥ በሁለት ወር ውስጥ ይያሉ በጣም በሚያሳዝን ሁኔታ ያንን ትልቅ ማህበረሰብ ለማታለል በተለያየ ሚዲያ ወጥቶ ሲናገሩ ሰምተናል። ምናልባት ከዚህ ቀደም ያመናቸው የአማራ ተወላጆች ሆነው ግን ደግሞ በሞያ ጋዜጠኞች ናቸው ያሏቸውን በዲያስፖራ በሚነለው አከባቢ ያሉትም ያሉትን ነገር አምኖ ሲሰማ ሲቀበል ሲያደርግ የነበረውን ድርጊት በተመሳሳይ ለሌላ ዓላማ አውለውት ወደ አላስፈላጊ አደጋ አስገብተውታልና ግን ሲጠና አሁን ተመልሶ ሁኔታዎችን ሲያዩ የመረዳት ጉዳዩ እንዴት ነው? ወይስ አሁንም በምንድነው ይሄ ላማለይ በሰማይ አይነት አከሄድ ሌላ ተስፋ የሚያደርግ አካል አለ ወይ? ምናልባት ይሄንን ለምንድነው ያነሳውት ከሰላም ከመያስከብረው የመከላከያ ሰራዊት ጋር አብሮች ግሩን ለመፍታት የመተባበሩ ሂደት ምን ይመስላል? የኡነት ትላንት ህዋሃት አድርሶብኛል የሚሉትን ችግር አደጋ ዝርፊያ በተመሳሳይ ዛሬ እሱ መፍትሄ ሊያመጣ ይችላል የሚል ትንሽ እንኳን የተስፋ ጭላንጭል የሚያይ የተሳሳተ ከሄድ የሚሄድ አለ ወይ? መከላከያን ከመደገፍ በዘለለ ሌላው ትላንትና አደጋ እያደረሰበት እንደሆነ ያዩትን ኃይል የማመን ሁኔታ ይታያል ወይ? ይህንን ደግሞ ምናልባት በግልጽ አንተ በአካልም ስለምታገኛቸው ላልደረሰውም አካል ማድረስ ስላለብን ነው። ትላንት የነበረውን ሂደት ነገም እንደሚደገም ትላንት በትግራይ ያጋጠመው ችግር አሁንም ችግር ፈቺ መስለው መጥተው ክልሉ ላይ እያደረሱ ያሉትን ጥፋት እያየን ነው እና ያ ደግሞ መቀጠል ስለሌለበት በግልጽ ማስቀመጥ ስለሚጠበቅብን ነው እና የእውነት አደጋው በምን ያህል ሁኔታ እየሄደ እንደሆነ ያጋጠመውም የከፋ እንደሆነ የመረዳት አቅማችን ምን ያህል ነው? ያው ለልጆቹ አላማ መነሻቸው አላማ እንግዲህ የሚባለው ያው እነሱም ሲሉት የነበረው አንደኛ የወለጋ ጉዳይ ነው። ወለጋ የተፈናቀሉ ወገኖቻችን የሚል ነው ፊት ለፊት አድርገው ሲፎክሩበት የነበረው። ሁለተኛ ሸገር ስማርት ሲቲ በተገነባበት ጊዜ የተፈናቀሉ ወገኖች ነው የሚሉት። ሶስተኛው ያው ወደ አዲስ አበባ አትገቡም የሚለው ነው። ወደ አዲስ አበባ አትገቡም እየተባልን ነው። አዲስ አበባ የጋራችን ሆኖ ሳለ ተረኛው መንግስት ከልክሎናል እና ይህን ተረኛ መንግስት ካላፈረስን ካላጠፋን ድረስ እኛ በአባቶቻችን አገር መኖር አልቻልንም የሚል ነገር ነበረ እንደ ፕሮፓጋንዳ ሲጠቀሙበት የነበረው። ሌላው እንግዲህ አማራ በማንነቱ ከመቼውም ጊዜ በላይ ተረገጠ ነው እና ተገለለ ነው የነበራቸው አጀንዳ። እነዚህ አጀንዳው ወይም የመመለስ ተስፋ የሚታይባቸው ሰዎች ሆነው አግኝተዋቸዋል። ኦኬ ልመጣልሽ ነው። ሁሉንም በእንትና ብናያቸው በተራ በተራ ብናያቸው በራሳቸው አንድ ፕሮግራም የሚወጣቸው ነው። እንግዲህ የወለጋውን ኬዝ ከወያኔ ጋር ከወያኔ ጦርነት ከጁንታ ጦርነት ጋር የሚገናኝ ነው። አንደኛ ጁንታና ኦነግ በግልጽ ሸኔ በግልጽ እንትን ወስደው ስምምነት አድርገው ለመዋጋት ተስማምተው ሸኔም ብትይው እኮ ሱሉልታ የደረሰበት ጊዜ ነበር። አሁን ይሄ አማራ ተከለከለ በሚባልበት ጊዜ ወደ አዲስ አበባ አትገባም በተባለ በሚባልበት ጊዜ ሸኔ ደርሷል፣ ሱሉልታ ደርሷል። እንደውም እንጦጦ ላይ ሆነን እያየናት ነው የሚሉ እንደውም አራት ኪሎ ለመግባት በነገራችን ላይ ከአሁን ካሉት ጽንፈኞች ይልቅ ሸኔ ቀርቦ ነበር እና ያ የተባበረ ጦርነት ነበር የነበረው። እሱ አይደለም ወለጋ ላይ ያለውን ሌላም አካባቢ ያለውን ያው እንግዲህ የማፈናቀል ነገር ነበረ። ያን ማፈናቀለ ማን አደረገ? እሱ ከዚህ ቀደም የፊልድ ማርሻል ብርሃኑ ጁላ ተናግረውታል። አሁንም ደግመዋለሁ፣ የተቀነባበረ የማፈናቀል ዘዴ ነው ያን የሰሜኑን ጦርነት ለመቀልበስ በመንግስት ላይ ያለ ህዝብ በመንግስት ላይ ያለውን አመኔታ እንዲቀንስ ለማድረግ የተቀነባበረ ነገር ግን በህዝብ ላይ የተፈጸመ ግፍና በደል ነው የወለጋው ጉዳይ። የሸገር ስማርት ሲቲ ጉዳይ ስናይ ደግሞ እንግዲህ እንደምታውቀው
أمارا بتشر اللي ميتفنا كلو إذا أنا دوم بموكو سنتين أبوراجي بذا هاي كلاش راسو كروم واللبس يكليلا كبابي متو يسرع بيسرع توال فرصة من نانتنا لالو مي بالوت يبالي زوتا بوتاوش ناتشو بالي زوتا وتشم جنا ماستر بلانو يلا لكننا يزوتا نتناشو نتناشو نتناكو بوتاون ميلكولو إذا كبابي من الميكر بيتيلا يهن يتاوكا كل كذي مهلا كرر كسكاس حصل هون كسكاس أو يفرصوا بيت يا أمارة وبتشي يتمرطة لزوم ميلوشان لكن يا جونو سايد يسافر سامد بتيروان داو ممكن ناسوسي يا بسي وتشي بيت كلام ده يسكب بان ده سبالو ترى إني أمي بدك لو بيت كلام يسكب بان وعين ساجن ده أوتون أكبر لا يا يوم تاوتون وما ينتون ميديا وا يعني نجر أحجان جو بما سايد تندجنا وده عصابات جبام قبلنا يا رو راساتشو عصابان جبالن جبتن اللي تكاوم سلف الناس نسالن يا رو سنت نجر نسكن درم سلف سيطر وين نبرة ومن سيطر وين نبرة وبيجوا يتابعوك بس ده سلف من على ما عندنا براشو راساتشو وخلقو تكلم كلنا من الصوت راساتشو بيجوا ناسشو راساتشو عزقتو كان ده جنادم ما تكلم كلنا شئني بقول إذا مويت ببرا شوال تو يقتل. أنتم يوتش بنا جرات لي در علي كل توم منك ساك سالو ساك علش. عندك عند تو أك تو ياكو. عندك. أنتم يوتش من يأكل إذا من لابو بلو ما هو كان دمش. أون خزمو أراد كل واحد لهم. عندك هذا اللي بيستطع تشر ما سجل ورند ما تشلو ين من بدينو كوي سوكان. هلا عندك بلو بس سوون الكازو زندلو كو تكاد يبانو هتقول يه بدين يه أكلنا وندي هذا هل بي بس وناسني الكازو زندلو وندي لانشين الكازو زش لازم نوندي يه أكل نهدي كتوان عندي عندنا ورو تلانتنا وهني بيطلع وانجل فتسمو توغلو سيدفرو بابوزو وانجل يتر أثرن سو كي يصير بيتو أصلاً تكاو عندنا موت في الدنيا ولا سلام من الله سلام اسم مثلا درش فتى ما بيجابو يسبع لو أنك أكلم قا تمر لو تاو بيلو جسر تطوال جو تشالو أم بنا جراتي لو اللي هم لاقي بس سبب ربط بحر نار منام بالي مرجع أجد يسبع تيجابول جو تشالو فتى يجابو سو أني بدل إنياني خذ بدي يالو فلذلك بفردين تنوصنا بنين غساني فردين تارشي ووطع لهم يهنن عامين بمقباتي منجست بميسة نعمتا يكرتا يكرتا دينكي بمهرس ندم ووطع منا لغلوكو يغب بلجو تشان نگر جلي ومبنية ميزش يزوش ومبنية تزاز يورش قدلو قلدي افرس من در ودا فبرسو قلبرا اكا ونجان يارجة چون ندر برمولو قادر رغم يلجو تش Anisan dan dia bawa yang kepatikan untuk berulang kumpulan. Mereka berbuat cun negara sebelum satu. Ia kedam. Mereka berbuat kejadian negara kita dulu. Dia setoru kata mereka dari jenur agar menyafar saja dengan kalau dia cipta. Adik anda itu tentu kita akan hafal itu. Ia lembut. Mana dulu jual yang ini najis dah. Agar maksat makramas. Tujuan berbulan maksat. Agar anda lagak juga masak, atau nasibmu itu mampar, kemarau, apa yang lulus anda? Bisa kena lulus anda. Aun, ni apa? Jin, kerjimu aun, banwal, awal, aun, macam apa juga lagi? Ya kan budai, mengerish. Ya kan budai, mengis aun macam marau puni tak aun aun ber negara cila, ber. Dia masuk berzama cah bulu, baca kamu zama cah. Anda ni akan mengisi biru yang bersuara, kalau kamu mau berubah saja. Anda ni, oleh sebabnya kerja kerja yang negara ini masuk, dia nasi gelala, orang malas, logistik atau, dua bulu awal ni, nanti nak kos sebab mana berat. Besar sebab cah itu kerja, dia logistik atau nanti apa, baca cara, dia kata malu logistik atau. Jadi apa orang yang ada cah, tak kendor. Jadi apa rau? Bagusan jadi bermen-bermen ni berlebih rau. Anda tak sih, muzayyidur sembuh. Berusaha-usaha lalu lulus macam ni cara. Bermedia awalnya,
زیگا بالو سرچ به هنن به میان که ساکت سوپاینانسن هن بالو لجورچ نو میکارم. دیگر از پروبر زیان بدم. زیان لو میذار فتن بری. زیان لو انگلیا بتوان میتونم دل به این که ساکتی. بهتره. آب و کباب. واجد مگنتیا. لاسا مگنتیا میبالد واجد. زی ولیا مگه فکر میبالد و سان کانال سش. بهتره مگی نه؟ یاسکومو یه ذرفو دربری ایکار دننای کار وده فابریکام دیکار سنتی اندیه فابریکاو لکو بونو دیگه فابریکانو ذرافو چو ذرکو با کاری دیوش نچو گرنو مالشنو اندیه یه هنر امتا واتالوت تو چو حالا واتام به مالشنو اندیه یه گفی درست است. نمیدونم من اگر مادر گرچه کدوم نگرشالو کو باکا باش نه باید تاورنش. لیف فابریکا میذگای سنت سو لیتر ادلو میذگاو. فابریکا ولی یه میسازه چند بچان نتاسی. دابو گاغرو میشه تو نتاسی. دابو تا گاغرو شیشه میبروشای میبره دابو میبره اون ده هستی. این گلولو نو گروریان نکوهالو سیلیفیش. من علبات تهی. یا اونقدری یک کار رجوت که وحات نوکالن وحاتش دمو به سلام اگر منو رایشلون یک قدر نسومی نوربتن من اینت میرانو من اینت سونی تانو کالن یک قدر سلامی لیلبت بتبت علبت انجا کلیلن سلامای هن مگر میل سابی ما بر سو ولای مسرت یمی فلگ استس هست بنو سیار رام مدیم تو تنها به تماس سای دمو آهن به فانوسم تدرایت نالم بیلوت مکالات اونقدری کن نسوم کردن. من درمی بالو جزایت ایکو یه تقبلم که هنر یه گد مهبر سبوم بازیل کماسه بر مچاله لب باچو یعنی کالا در رگو یه تصدیقشون سلطان اگو باگو واندال فتص آموزلمی کوتار باچونو به تقباری اسایوالو تزبون به مبت تزبون سلام به من سر تزبو که اکبابی و به ما فناکل بدن به میاسازن هنیتا انگلی کدام میالو من در نیت بیام ورانم تلک آباد وشم کمی اگه سنگرتن است وصله وقتی نگرو که وقتی دیتی کره جال میل سنگرون سامالن بزوجی تفصیل هنام میکره جو نه بدام به میگرمونی تا بزیلک من مسحصل یهندان رو درگی تا چون یه کره جو یه فت امون دونه متقو بته مسحصلی سه توی سیدفرو تدفرو سی گدلو سی تعلو من نیب بتكلل هنو علام را کلل نه این تلنت به وحات تاریک که تمام ماست بال نبربت کبابی تفت اما گوداینو آهنم کل لاتشون است در رو تبلو کپریتوریشون من نت بولا کل لون کتره کو و حالا می منسما و بد آم حتی ایافی زگنج هت آنات سیتوچ بد آم به میاسازن هنیتا تولد دون چار سوله مالک اسکی مسل درسی میاسایوتن سیتات یاینو بگروی سمناچو بد آم حتی ایافی سیت زناتن به سرگاچوم کن بلو کدام مسیلم یه نبرو به گرنا به مکینات گوته تو موتو یه می بالوتم سیت وچ گودای تلنت نم اندی سیت آن تقریبا تگنج چه تبالو اون تاری کلوس سیت سما به تماس هستید ما مراکل یه نو یه سمانی علنا و نگرنو کدام مجبور حلایم گل سهل نیالنا اونات هی اکهید و هتن تکمو هزبون عرقه اکتوالوی یم میلون نگریم میت ایکی هم براساس کفلای فتارم بیاس بالو یعنی اند مدلیه تا تکمون دهونه فنونن بايوچنا من علبات ود دیاسپورا اون نه دیاسپورا لایسلا لوتم میداوچن نملاس بازی گودای تا بساسه استاتیه فتارن دهونه کفتاری وچمان دو نشوم سلوونو نه بذم به میگرمونی تا کره جابزیل کمیلون نگر اند تا تنکرلیم فلگاو اندیسمونون زمان کسی تقدیل تبلو بد آمن ده زن و اسم سلوسی آورینه برومیده آشن سمت نال یه دمو به هو حتی که تلم مده سیرانو یال موتا یه تبال ریپورتی در رگ نبر بس نسرعت یه تک انا باب بر یک ابر سنسرعت هلو تفت سمو نه نسرع بس وده نبر میده هلو دیمه تحت درگو یه هون فیلم می مثل تاریک سرتو یز گوته نبرو یا تقریبا تو لجوش نتیم میچ میبالوت میداوش یه سرطان سراغ موزاریم به تمساسای یفانون دگافینان بمیل وی میامران حزب تقل دگافینان بمیل یه تو قاقامیوچ میداوش هنن بتأم سر رگ گوته نبرنا
ከዛም በኋላ ደግሞ ሰውየው በህይወት አለ ተብሎ ደግሞ ሌላ አቅጣጫ ደግሞ ያዘ ሐሳብ ሲንጸባረቅ ሰምተናልና እንደው ሚዲያዎቹስ እሺ ይበሉ እንጀራቸው ነው ብለን እናስብ እንግዲህ እንዳልከው አክልሉ ላይ ያለውን ችግር ለመረዳት ፈቃደኛ ካልሆንክ ተወለድም አትወለድም እዛ አካባቢ ጉዳያቸው ላይ ሆን ይችላል እንደ ያማራ ክልል ተወላጅ ግን ዲያስፖራውስ ምንድነው ማድረግ ያለበት የውነት የትላንትናውን የህወሓቶችና የትግራይን ህዝብ ችግር በመገምገም የሚቆምበትን ሂደት ለማድረግ ከህዝቡ መደረግ ያለበት ነገር ወይም ሚዲያዎቹን እንዲያስቆሙላቸው በነገራችን ላይ የትግራይ ህዝብ ችግር ዲያስፖራ የፈጠረው ችግር ነው ይሄንን ህዝቡ አምኖ ተቀብሎ ትልቁን የሚቃወመው የህብረተሰብ ክፍል የዲያስፖራውን ማህበረሰብ ነው ምክንያቱም ያልነበረውን እንደነበር አድርጎ በማቅረብ ለሚዲያ በማገዝ ውጭ የነበሩትን ሚዲያ በማገዝ ለዚህ ሁሉ ጥፋት የዳረጓቸው የዲያስፖራው ህብረተሰብ ክፍል እንደሆነ ይታወቃል። እንደውም ትንሽ የግንዛቤ ውስጥ የመግባትም ባህሪ አሳይቷል የሚባለው አሁን ትንሽ ዝምታው ስለገቡ ነውና በተመሳሳይ ይሄ ድርጊት የአማራ ተወላጆች በዚህ ጉዳይ ላይ ማድረግ የሚገባቸውን ነገር እስቲ ኡነታውን በግልጽ ፍርጥርጥ አድርገህ ነግረህ ነገ ጧት ከተጠያቂነት ለመዳን ዛሬ ማድረግ ያለባቸውን ነገር እኛም እንደ ሞያ እንደ ዜጋም ህዝቡ ላይ እየደረሰ ያለውን ችግር በተለይ ሴቶች ላይ እየተፈጸመ ያለውን ድርጊትም ከመኮነን አንጻር እኛም የሚሰማንን እየተናገርን ነውና በዚህ ልክ አንተ ሐሳብህን አጋራነና የዛሬውን ውይይታችንን እንቋጫለን። እሺ ይሰማላል? አዎ መልካም ያው ምንድነው አሁን ዲያስፖራው መጀመሪያ መነሻ ላይ እንዳልኩት ነው እውነትን ማወቅ የሚፈልግ አካል ሁሉም አገር ቤት ሲዘመድ አለው ቤተሰብ አለው ለሚያምነው ለቤተሰቡ ደውሎ መጠየቅ ይችላል ከሚዲያው ውጭ በአካል ሚዲያ የሚሰማው ከሚዲያ ሰምቶ ነው የሚመልስለት እንኳን በአካል እንኳን ስታወሩ እኔ ላንቺ አንቺ ለዛ ስታወሩ ወይ ትጨምሪያለሽ ወይ ትቀንሻለሽ ወይ ነገሩ ይዞት ይቀይራል ዲያስፖራው ተከን ይባል በቃ አገሩን ይወዳል በሰው ይወዳል በቃ በተጠቃ ስለሚባል ነው አሁን ሚዲያዎቹ አብዛኛውን ዲያስፖራውን የሚሸውዱት ሚዲያዎቹን ከማዳመጥ ይልቅ ቤተሰቦቹን ቢያዳምጣቸው እውነታውን ያገኛል በዚህ አምናለሁ ከዛ በተረፈ ግን ዝም ብሎ በበሬ ወለደ በጥላቻ እንግዲህ አማራና ኦሮሞ ዘይትና ውሃ ነው ብሎ የሚናገር ሰው በተፈጠረበት ዓለም ውስጥ እንዴት ነው እሱ ከነጮች ሀገር እየኖረ አይደል? ነጭና ጥቁር እንኳን አብረው እየኖረ እኮ ነው። እሱ ከሚኖርበት እኮ ዓለም ውስጥ ነጭና ጥቁር እኩል የማይታይበት ሰው እንደ ሰው የማይታይበት በአንድ አውቶቡስ የማይሄድበት ዘመን ነበር እኮ የነበረው። እንኳን አይደለም ይሄ አብሮ ተጋምዶ አብሮ ተዋልዶ እስኪ አማራን ኦሮሞን ለይተሽ የደማንነት እንደወያኔ አይቻልም እኮ ስንል የነበረው ለዛ ኦሮሞ ላይ ማለት ይቻላል አማራ ላይ ማለት ይቻላል ኦሮሞ ላይ ማለት ይቻላል ነገር ግን ዘሩ ያልተዋሃደ ይሄ አንዳንድ የተሳሳቱ ፓርቲዎች ነበሩ ደማይ ማንነት ምናምን የሚሉ የሚባል ነገር የለም ኢትዮጵያ ውስጥ ኢትዮጵያ ውስጥ ያለው ኢትዮጵያዊ ማንነት ዘይትና ውሃ የሚባል ነገር የለም ሀሳብ ዘይትና ውሃ ሀሳብ ያላቸው ሊኖሩ ይችላሉ የማይገናኙ ጽንፈኛ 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 ምንለው እኮ ለዛ ነው ጽንፈኞች ናቸው እኮ ብለናል ጽንፈኛ ማለት እኔ ከእምነትም ሲሆን እኔ ከምከተለው እምነቶች የሌላው አያጸድቅም አያጸድቅችውም ማለት ነው አስተሳሰብም በፖለቲካ አመለካከትም ሲሆን ከእኔ ርዕዮተ ዓለም ከእኔ አመለካከት ውጭ ያለው አመለካከት ለሀገር አይጠቅምም ለወገን አይጠቅምም እኔ ብቻ ነው ላድናቸው የምችለው የኛ መስመር ብቻ ነው አርነት ነፃ ሊያወጣቸው የሚችለው ብሎ ማመን ስህተት እሱ ነው ይህም ብሎ መደምደሙ ነው ስህተቱ ዲያስፖራው በዚህ ልክ መዝቀጥ የለበትም መጠየቅ አለበት ማንበብ አለበት እንደውም አልኩሽ እኮ እነሱ ያሉበት አለም እኛ ካለንበት ኢትዮጵያ በስልጣኔ የተሻለ ነው ማለት በስልጣኔ በሚታይ ነገር ጥንታዊ ስልጣኔ ነበረን አዎ የራሳችን ፊደል አለን አዎ ቋንቋ አለን የተለያየ ብዝሃ የሆነ ቋንቋ አለን አዎ እድሜ ለአባቶቻችን ጣሊያንን ስለመከቱ እንጂ ጣሊያንኛ ተናጋሪ ስለምንሆን ማንነታችን የሚቀየር ነበረ ሌላውም አፍሪካ እንዲህ ዛሬ ነፃ ሆኖ ነፃ ሀገር ነፃነትም ላይኖር ይችል ነበር ኢትዮጵያ ቅኝ ግዛት ተገዝታ ነው
በዚህ ነው እኮ አባቶቻችን የሚያፈሩ በዚህ እኮ ነው አርበኞቻችን የሚያፈሩ ለምንድን ነው ደግ ደጉን ነገር ያስፈራው ከዓለም ቆንጆ ቆንጆዎቹን ነገሮች እየቀዳ ለምንድን ነው አገር ለማሳደግ የማይሰራው ለምንድን ነው ለመልካም ነገር የማይነሱት እኛ እንደሆነ እየኖርን ነው አክሊሞም የሚኖረን ህዝብ አክሊሞም ማለት ምን ማለት ነው የት ዓለም ገብተው ነው ያሉት እነዚህ ሰዎች እንግዲህ የት ኖርን ነው ትትኖሪ አይደለም እንደ ብሔረሰብ ይቅርና እንደ አንድ ቤተሰብ እንኳን ትታያለሽ እኮ አንድ እናት አባት እኮ ያሳደገው ሰው አንድ አይነት ባህሪ ያለው አንድ አይነት አመለካከት ያለው ለነገሮች እኩል አይረዳም ችግር አለ ይጣላል ይጋጫል ትደባደቢያለሽ እርስ ልትታለሽ ልትተናከሽ ትችያለሽ ከወንድምሽ ከእህትሽ ጋር ከወንድምና ከእህትሽ ጋር ከስጋ ማለት ነው ከደም አይደለም ከማህበረሰብ ከጎሳ ጋር የኢትዮጵያ ታሪክ ደግሞ እንደሚታወቀው የጦርነት ታሪክ ነው አንዱ ንጉስ ወሂዶ አንዱ ቦታ አንዱ ንጉስ ሲወዱ አንዱ ማህበረሰብ ጎሳ ወደ አንዱ ማህበረሰብ ጎሳ ሲስፋፋ አቀንዴ እንዳለ ነው ወያኔ ናት ያንዱን ሰፋሪ ያንዱን ወራሪ አርጋ ያሰተረች ዘራችው ይሄንን ይልቅ የተጣመመ የሚመስለውን ታሪክ ማቃናት ለምንድን ነው አንዱ ወራራ የሚሆነው ለምንድን ነው አንዱ መስፋፋት የሚሆነው ይሄንን በታጠኙና ያገር አንድነት የሚያመጣ ሳምሰር እውነትም ፕሮፌሰርነትሽ ዲግሪነትሽ ሌላውም ዶክተርነትሽ እያደገ ውጤት እያመጣ ይመጣል በትም ፕሮፌሰር ብለሽ አንድ የኢትዮጵያ ገበሬ እኮ አንድ የኢትዮጵያ ገበሬ የትም ግቢ የኢትዮጵያ ገበሬ እዚህ ልሽ እንደሆነ አንድ ቲክቶከር በዚህ በወለጋው ኬዝ አንድ ወደ አምቦ አካባቢ ይመስለኛል ምዕራብ ሸዋ አካባቢ ሄዶ አንድ ገበሬ ይጠይቃቸዋል ሰውየው የሚናገሩት ኦሮምኛ እዚህ ነው የሚናገረው አማርኛ ብራማ በአሁኑ አማራ ነው እና በአስተርጓሚ ነው ኦሮምኛ ጓደኛ አለው በአስተርጓሚ ነው እርቦኛል የሚበላለው ወይ አለ ብሎ አገልግል ፈተው ከዛ ከርሻቸው ላይ ይሰጡታል ከዛ ያን ይሰጡትና እኔን አታውቁኝም ለምንድን ነው የሰጡኝ ምግብ እንዴት አዘኑልኝ እንዴ ሰው ነው እኮ አሉት አየሽ ይህን አይነት አርሶ አደር ባለባት አገር አማራና ኦሮሞ ዘይትና ውሃ ነው እንዴት አይነት ተንታኝ ነው እንዲህ አይነት ዝቅጠት ተይዞ ለውጥ ያመጣል ብሎ የሚያስብ ዲያስፖራ ካለ ፍርዱ ለራሱ ነው ለህሌላው ነው እኔ ምን አይነት አለም ውስጥ ነው ያለሁት አሜሪካ ምን አይነት ሲቪል ዋር አሳለፈች እነማን እነማን ተዋደቁ እዛ በኋላ እንዴት ወደ አንድነት መጡ ኦባማ ስንተኛው ፕሬዚዳንት ነው አሜሪካ ስለቂ ፕሬዚዳንት አይደለም ጥቁር ሰው ነበር እንትን ወደ መሪነት ይመጣ ነበር ወይ እና ማርቲን ሉተር ኪንግ ምን አይነት ትግል አካሄዱ እንዴ ከእንደገና የኢትዮጵያ ታሪክ በነገራችን ላይ ከሌላው ዓለም ጋር የሚገናኝም አይደለም ዝም ብሎ የማይገናኝ ምሁራን በነገራችን ላይ ምሁራንን ካነሳን እንደው ዲያስፖራ ብለሽኛል ወደ ምሁራኑ ልምጣንሽና ምሁራን ካነሳን እስኪ አሁን ኢትዮጵያ እንግዲህ በወያኔ ጊዜ የገጠማት ጊዜ ምሁራኑን አስፈራርታ ወያኔ ሽባ አድርጋ እንዳይናገሩ አደረገቻቸው እንዳይናገሩ ካደረገቻቸው በኋላ እያንዳንዱን ነገር እሷ ናት አዋቂው እሷ ናት ፈጥፋቸው የራሷን ደናቁርት ምሁራን ብላ ታቀርብልሻለች ቴሌቪዥን ላይ ቀርበው ኢቲቪ ላይ ቀርበው ዲስኩር ይደሰኩራሉ ምናምን ምናምን ብንናገር እናልቃለን የሚሉ ሰዎች ዝም አሉ ከነ ፕሮፌሰር መስፍን ወልደ ማርያም ከነ ፕሮፌሰር አስራት ወልደየስ በቃ ከነዚህ እምቢ ብለው ከወጡት ሰዎች ውጭ ከነ ኢንጂነር ሀይልሻውሎች ሌላ በሙሉ ምሁር አጎብዳጅ ሆኑ እንግዲህ በዚህ አጋጣሚ የማላቃቸው ምሁራን ፕሮፌሰር ታዬ ወልደ ሰማያት ማንሳት ይቻላል ምሁራንም አንገታቸውን ቀን አድርገው ሲናገሩ የነበሩ እነዛ ምሁራን አሁን በህይወት የለሉት እንደሌሉ ሆኖ ያሉትን ራሱ ክብር እንኳ አይሰጥም ከእንደገና አሁን ነፃነት ከመጣ በኋላ እንደገና ሁሉም ምሁር ነኝ እያለ ይናገራል ግን የሚናገረው ነገር ምንድን ነው አንድነት የሚያመጣ ሳይሆን የሚያፈርስ ትላንትና ወልሻኔ በጣም ዳርጋ ደቁሳ አንገቱን አስጥፍታው ስለነበረ ዛሬ በተገኘው አንጻራዊ በቃ ባለው ነገር ነፃነት እንኳ መናገር ማለት ይህን አታድርግ የሚል መንግስት አይደለም አሁን ብልጽግና
በዚህ ስርዓት ውስጥ ሐሳብን ማና አንሸራሽራን ተብሎ እኔ አስታራቂ ሐሳብ ይዞ መጥቶ አገርም ያድን ሐሳብ ይዞ መጥቶ ለአገር የሚጠቅም ነገር አውርቶ የታሰረ አላቅ ምንድነው እኔ አጥላለሁ እንዴ የሆነ አንዱን ብሄር የሐሳብ ነጻነት አንዳንዴ ሌላውን ብሄር መወንጀል መስደብ ግለሰቦችን መሳደብ ከሆነ ይሄ ሐሳብ ነጻነት አይደለም። በተገኘው ግን የመናገር ነጻነት ለሰዎች የሚጠቅሙ ትምህርቶችን ብናስተምር መልካም ነው እና ዲያስፖራው ከዚህ አኳያ ለምሳሌ አሁን የኤክስ ዘመቻ ይዘዋል። ትምህርት ቤቶች ተደበደቡ ይልሻል። ትምህርት ቤቶችን ዘርተው የጦር ካምፕ ካረጓቸው በኋላ በጦር ካምፕነትም እየኖሩባቸው እያለ ከእንደገና ጤና ጣቢያዎችን፣ ሆስፒታሎችን፣ በገጠር ሆስፒታሎችን የጦር ካምፕና የእነሱን መታከሚያ ካረጓቸው በኋላ ትምህርት ቤት ተደበደቡ ይልሻል። በአንድ በኩል ከመስከረም ወዲህ ትምህርት የለም ብሎ አውጃሉ። በአንድ በኩል ደግሞ ትምህርት ቤት ተደበደበ ይልሻል። ትምህርት ቤቱ ላይ እነማን ስለተገኙ? ተማሪ ስለተገኙ? ተማሪ ማግኘት መልካም ነበር። መጀመሪያ ያን ትምህርት ቤት አይደለም ቤተ እምነት ላይ ማን ነው እየተከፈከፈ ያለው? ይሄንን መጠየቅ ነው። ሌላው ያልሞተ ስለሞተ ሰው በማስመሰል ይሄ ያለፈበት ፋሽን ነው። አትሾው ማን በህይወት እንዳለ ማን እንደቆሰለ ደግሞ ማን ደግሞ በየት በየት አካባቢ እየተንቀሳቀሰ እንዳለ ይታወቃል። ይሄ ግልጽ ነገር ነው። አሁን መንግስት ያዘው ይህንን የጸረ ሰላም ኃይል የመደምሰስና ከአካባቢ የመጥረግ ስራ ነው እየሰራ ያለ። በዚህ ሁኔታ የግለሰብ ዞረም ሞተም የሚጠቅመው የሚጎዳው ነገር የለም። በነገራችን ላይ እንድታውቅ የምፈልገው ማለት ነው ስም አላቸው የምታያቸው በሙሉ ማለት ነው ስማቸውን ባልጠቅስትሽ ስም አላቸው ተብሎ እዚህ ሶሻል ሚዲያ ላይ የምታያቸው ሰዎች ጦርነትን ቀጥሉ ብለው የማወጅ ጦርነት አቁሙም ብሎ የማስቆሙም ስልጣን የላቸው። አንድ አባል ማዘዝ አይችሉ ልንገርሽ። አንድ አባል እርስ በርስ ይፈላልጋሉ። እርስ በርስም ያለ መስማማት ጉዳይ እንዳለ እንሰማለን። ልክ ነው። እርስ በርሱ እየተፈላለገ ሊጋደል እንትናን ሊገለኝ እያከረብኝ ነው እያለ እየፈራ እየተደበቀ በዋለበት የማያድር አካል ኖረ ሞተ የሚጠቅመው ነገር የለም። የማያስክጅው ነገር እኒህ አካሎች በቆሰቆሱት ቁስቋት ክልሉ ለትርምስ ተዳርጓል። ምንም እንትን የምትይው ነገር የለም። ይህን የተበላሸን ግን አካባቢ እንዴት እናጸደዋለን እና እንዴት እናጠረዋለን? አንድ ሚዲያዎች እንደ ሚዲያ መስራት አለባቸው። ለሀገር የሚጠቅም ለክልሉ የሚጠቅም ለወገን የሚጠቅም ስራ መስራት አለባቸው። የመንግስት ሚዲያዎች እየሰሩ አይደል? የመንግስት ሚዲያ ይሄ ዋካል እንግዲህ ተውኩ። አብዛኛው ይሄ መረጃ ቲቪ ምናምን ሆነ የተለያዩ ሚዲያዎችን እኮ ድሹን የሚያዞረው እኮ እንደምራሹት እያወቀ ግን ፍንጭ ያገኛል። የሆነ ነገር ፍንጭ ያገኛል። የመንግስት ሚዲያ በሁኔታዎች ላይ እኮ ጊዜ ቦታ ሰጥቶ እኮ ይሰራል። እነሱም ያላቸው ፈረሳቸው ሚዲያ ነው ታውቋል። ህወሓትም ዲጂታል ወያኔ ነበር መጀመሪያ ሲዋጋላቸው ነበር። እውነት ነው። እነሱም የዲጂታል ሚዲያ እንትን ነው አሁን ውጊያ ነው የያዙት። የድሮኑን ብት የድሮኑ እኮ በቃ የህወሓት እኮ ነው። በቃ ኮፒ እኮ ነው። እዚህ ጋር ዘመኑ የኛ ነው ይልሻል። መስከረም ላይ ወዳውኑ ሳይቆይ ተደረቁ ሽሹ ይህንን አካል ቁመን የምንቋቋሙ አይደለም ይልሻል። ከዛ ትምህርት ከልክ እያለ ይልሻል። ከዛ ደግሞ ትምህርት ቤት ተመታ ይልሻል። የተምታታ አንድ ነገር በቃ በእንትን ዛሬ የተናገሩትን ነገም አይደግሙ። መርህ የሌላቸው በዘፈቀደ የሚንቀሳቀሱ አለቃ ቢሶች ማዕከላዊነት የላቸው። እውነት ነው። እውነት ነው። ምናልባት አዛዥና ታዛዥ የለም። ዲያስፖራው
ዝም ብሎ በቃ በተጫወ ቁጥር አብሮ ወይ ወይ ይላል ይጫዋል። ግልብ ነው ሙሉ ነው። ለወገኑ የሚያስብ ለህዝቡ የሚያስብማ እርቀ ሰላም ይውረድ ሲባል ማገዝ እንደነቃ ሰው እንደሰለጠነ ሰው በሚኖሩበት ስኳለም ገላጋይ ሸንጎ የሚባላለ አሜሪካኖች እንግዲህ በተባበሩ መንግስታት ድርጅት እኛ ገር ሀገር ሽማግሌ ያለ ሀገር ሽማግሌ እንዳይከበር አባታር እንዳይከበር ድሮዝ እንዳይከበር ትልቅ ሰው የሃይማኖት አባት እንዳይከበር ሴቶች ክብር አላቸው በምንም ሁኔታ ሴቶች ሴቶች እንዳይከበሩ ባሏ እንኳ ቢሸፍት እኮ ሴት እኮ ምንም አትደረግም። ሴትና ህፃን ያው ቀደም ሲል እንደገለጽ ነው አንድ ጉዳይ ኩረጃ ሲሆን ከነስተቱም ስለሚኮረጅ ነው ምናልባት መፍትሄ የሚታጣለት የሚመስል ጉዳይ የሚታየው። ነገር ግን መፍትሄ የሚታጣለት ጉዳይ ብለን የምንቋጨው ወይም እንደመድመው ነገር አይደለም። በነገራችን ላይ ዲያስፖራም የምሁሩም ክፍል ስንል ሁሉንም ማለታችን አይደለም። አብዛኛዎቹ ጥሩ ሀሳብ የሚያመነጩ ሀገራቸውን ለማልማት የሚደግፉ ኢቭን ጦርነቱ ወይ በሽምግልና የሚያልቅበትም ጉዳይ ካለ ሀሳብ የሚያመነጩ የራሳቸውን አስተዋጽኦ የሚያበረክቱ መኖራቸው እውነት ነው። ይህንን አንክድም። ምናልባት ብዙ ጊዜ ጥፋት እያደረሱን ያሉትን ብለን ስናነሳ ደጋፊዎቻቸውን በዛ ልክ ብለን ስለምንገልጸው ነው ዲያስፖራን የተማረም የምንለው። እንግዲህ ለዛሬ ይብቃን ቴዲ። ሰሞኑን ደግሞ አዳዲስ ሀሳቦችን በተለይ ደግሞ መልካም ዜና ይዘህ ትቆየናለህ ጠብቀናለህ ብዬ አስባለሁ። የዛሬውን እዚህ እንቋጭ። በጣም አመሰግናለሁ አብረሃቸው ላለሃቸው ሁሉ። ለአካባቢውም ለማህበረሰቡም ሰላሙን እንዲሰጣቸው እኛም እንግዲህ ከልብ እንለምናለን እንጸልያለን። እግዚአብሔር ደግሞ የልባችንን ይመልከት ብለን እንደምድም የዛሬውን። አመሰግናለሁ ቴዲ፣ ክብረት ይስጥልኝ። እሺ አቤ፣ በጣም ነው የማመሰግነው። ውድ ያቅና ሳቅ ቤተሰቦችም እንዲሁም በውጭም በሀገር ውስጥም ያላችሁ ሁላችሁም በዚህ አጋጣሚ ነው እያመሰግነው። ነገር ግን እንደው በቻላችሁ ስመጣ ሁሉም ሰው ወደ ቤተሰቡ ነው እየደወለ ወደ ቤተሰቡ የሰላምን ጥሪ ነው ያቀርብ ነው ምለው ማለት አሁን ያለው ኃይል በቂ ነው ያውቁታል። ያለው ኃይል አሁን የገባው ኃይል በቂ ነው። ግን እንደ ወገን ስታስቢው ለምን ሰው ይሞታል? በቃ ምንም አያሸንፉ ልገሽ ምንም አያሸንፉበት ውጊያ ከሚሞቱ ይልቅ እንደው ሁሉም ወደ የቤተሰቡ እየደወለ ሰላምን የሰላምን ጥሪ የሰላምን አየር እንዲመጣ ማድረጉ መልካም ነው። ነገ ከዚህም በፊት ጊዜ ያለው ከትግራይ እናቶች እንማር መንግስትም አቅም አለው እና አቤ ስለሰጠሽ ምድል እጅግ አድርጌ አመሰግናለሁ። የአቅና ሳክ ቤተሰቦችን በድጋሚ ዘርስትልኝ በጣም ነው የማመሰግነው። ያው ሰያሌው ላይ ከግንባር አመሰግናለሁ ቴዲ። እንግዲህ ክቡራትና ክቡራን ተመልካቾቻችን እንግዲህ ለሳምንቱ የነበረው መረጃ ምን ይመስላል፣ በተለይ ደግሞ በአማራ ክልል ያለውን ሁኔታ በስፍራው የሚገኘው ባልደረባችን ቴድሮስ አያሌው ያካፈለንን ሀሳብ ነበረ ቀደም ሲል ወደ እናንተ ያደረስ ነው። አብራችሁን ቆይታችሁ ፕሮግራማችንን ስለተከታተላችሁ እጅግ አድርገን እናመሰግናለን። ሰላም ለሀገራችን።